ዛሬ እግዚአብሔር አምላክ መካንነትን ይሰብራል። አሜን። አንድ ሰው አሜን አላለማ? አሜን። እግዚአብሔር አምላክ የሚያመክነውን መንፈስ ይሰብራዋል። አሜን። አሜን ካላችሁ ተስማምታችኋል ማለት ነው። አሜን። የተስማማ ሰው እጆቹን አንስቶ ይሰበራል ይበል። ይሰበራል። ደግማችሁ ይሰበራል በሉ። ሄይ ማና ቫሺ ካሮቮ ሲ ፓፓ ጆቻቾን አንሶ መካን ሲባል መውለድ ማይችል ብቻ የሚመጣበት አይደለም። ማንኛውም የሚመክን ነገር ሰው ሰክሲድ ለማድረግ እንዲሳካለት ነው የሚያስበው የሚያልመው የሚኖረው። ነገር ግን ከስኬት ውጪ የሚያረግ ነገር ካለ ያመከነው ነው ማለት ነው። ንግድ የመከነበት ንግድ ስራ የመከነበት እንጀራ የመከነበት ልጅ አሳድጎ ጥሩ ቦታ ይደርሳል ሲል የመከነበት የሁሉ ምክነት ነው። አጠቃላይ ምክነት ዛሬ በኢየሱስ ክርስቶስ ስም ይሰበራል ነው ያልኩት። አረ ለጌታ አንድ ሰው ጮሆ ይሰበራል ይበል። ይሰበራል። የእግዚአብሔር ልጅ ኢየሱስ እየሰማ ጮክ በሉና ይሰበራል በሉ። ሄይ ከዚህ በላይ የመጨረሻ አዋጅ ነው። ይሰበራል በሉ። ይሰበራል። ምንድነው የሚሰበረው? ገብቶሃል ወይ በሉት አጠገባቸው ያለውን ሶስቴ። ስለ ምክነት ገብቶሃል ወይ በሉት። መካን ስለሚያደርገው ነገር መረዳቱ አለ ወይ በሉት። አለ ወይ በሉት ንገሩት። አንድ በርግጥ በደንብ የማውቀው አንድ ሰው እዚህ ከተማ ውስጥ ነበር። አሁን ግን ያ ሰው በህይወት እንኳን የለም። ምናልባት ብዙዎቻችሁ ይሄንን ምስክርነት ወይም ይሄንን ነገር ስትሰሙ በደንብ ስለምክነት ይገባችኋል። በጣም ጥሩ ኢኮኖሚ አላቸው በሚባሉ ቤተሰብ የተወለደ ልጅ ነው። ይሄ ልጅ ግን ብዙ ሱስ በውስጡ አለ። እህቶቹ ከአገር ውጪ በአሜሪካን አገር ይኖራሉ። በዚህ አገር የኢኮኖሚ ችግር አላቸው የሚባሉ ተርታ ውስጥ አይደለም። ሁሉም ነገር አለው። የሚገርመው ነገር በጌታ ነበረ። ላይክ ከአስር ከአስራ ሁለት ዓመት በፊት ነው ማቆ ይሄን ሰው በጌታ ነበረ። ግን እላዩ ላይ ያለው የሱስ ኃይል በተጽዕኖ ውስጥ አስቀምጦታል። ለመፈታትም ራሱን ስላላዘጋጀ ይመስለኛል ወር ደግሞ እኔ በማይገባኝ መንገድ ሱሱን ቀጠለ። ሁለት የጭነት መኪናዎች ሲኖ ትራክ የሚባለው ገና ብራንድ ኒው ይያለ አዲስ ይያለ ሁለት እህቶቹ ገዝተው ሰጥተውታል። ምንም ችግር የለበትም። ጠዋት እየተነሳ ማታ ይሄንን ስራ ነው የሚያደርገው። የሚገርመው ነገር ሁለቱም ምክንያታቸው ባልታወቀ ምክንያት ወደ ተለያየ አቅጣጫ እየሄዱ ገደል ውስጥ ገቡ። በአንድ ጊዜ ባዶ ሆነ። ከዛ እህቶቹን ሲጠይቃቸው ምን ችለውን አርገናል ከዚህ በኋላ እናረግም አሉት። በሱሱ የተበሳጨው አባትየው ከቤቱ እንዲወጣ አደረገው። በአንድ ጊዜ ያ ሚሊየነር ልጅ ዜሮ ገብቶ የሚለብሰው አጥቶ የሚያረገው ጫማ አጥቶ መንገድ ላይ በስሊፐር መሄድ ጀመረ። ብቻውን ማውራት ጀመረ። ከጥቂት ጊዜ በኋላ ምን እንደሆነ አይታወቅም የክረምት ብርድ ነው መሰለኝ ነክቶት አጥር ስር ሞቶ ተገኘ። ሎክ ሰይጣን ለማጨንገፍ ከፈለገ ሁለንተናዊ የሆነውን የሰውየውን አቅም ነው ቅፍድድ አርጎ የሚይዘው። የጭንገፋ መንፈስ የዘንዶ መንፈስ ነው። ባህሪው ራሱ እንደዛ ነው። ዘንዶ እንደሌሎቹ ቦጭቆ እንዳንበሳ ወይም እንደሌሎቹ እንስሳ አድርጎ የሚገል አይደለም። ዘንዶ ተጠምጥሞ በቀስታ ትንፋሽ እያጠፋ ጸጥ የሚያረግ አካሄድ ያለው አውሬ ነው። ጭንገፋ እላዩ ላይ ያለው ሰው ካልተሰበረለት
ዛሬ ስራ ባለመሳካት ጀምሯል ተብሎ የሚተው አይደለም ወደ ሌላም ነገር ይሄዳል ያኛውንም ይሄኛውንም ያንንም እየነካካ በመጨረሻው በሁሉም አቅጣጫ ላይ ራስን ስታየው ስራም አይሳካም ትዳርም አይሳካም ቢዝነስም አይሳካም ሰውም አይወጣልህም ሁለንተናው የሆነ መዘጋጋት ያን ጊዜ አደጋ ውስጥ እንዳል እንዴ አላችሁ ሰዎች እዚህ ዛሬ ይው ህያው እግዚአብሔር መስክረን ዛሬ እግዚአብሔር እንዳምላክ እንደዚህ ብሎኛል ጭንገፋቸውን እሰብራለሁ ብሏል አሜን የጭንገፋ መንፈስ ዛሬ ከላያችሁ ላይ ይመታል ማለት ነው ምክንያቱም የምናገረው ነገር የሚገባችሁ ያላችሁን ችግር በደንብ ስታውቁ ነው አለበለዚያ እኔ ዝም ብዬ የተለመደ ነገር አድርጌ እንደምወርድ ነው የምታስቡት ትላንትና በገስታው ስማገለግለው አንድ ወንድም ነበር አግብቼ ነበርአል ሶስት ልጆች ነበሩኛል ፈታውአለ ልጆች ያደጉ ደግሞ ሌላ አገባውአለ ከዚችኛውም ጋር አልተስማማውም አሁን ለመፋፍታት ፍርድ ቤት ቀጠሮንኛል አይ ሁለት አይደለም ገና ሶስት ይቀርሃል አልኩት እንደዚሁ ካልተሰበረል ሶስት ገና ሶስቴ ነው አምስት ጊዜ ነው ፈተም ተታገበው እግዚአብሔር መንፈስ የሚናገረኝ እንደነገርኩት ለምን እላይህ ላይ የባሪየርነስ ስፒሪት አለ የጭንገፋ መንፈስ ያለ ኖርማል አይደለም ያለበት ሰው ይደጋግማል ሰው ይገርማል ራሱም ሰውየው ሴትየዋም ትገርማለች ግን አይሳካም ዛሬ ጸልያለሁ ለአንድ ሰው የትኛውም አይነት ፖዚሽን የትኛውም አይነት ሁኔታ ውስጥ ሆኖ ጭንገፋ ላይያችሁ ላይ ካለ በደንብ ታውቃላችሁ ይሄውም ምንድነው ሰው በቀላሉ የሚሳካለት ነገር ለእናንተ ምጥ ይሆናል ሰው ሲወልድ ላንቺ መውለድ ምጥ ይሆናል ሰው ሲሳካለትና ሲያፈራ ላንተ ምጥ ይሆናል ዛሬ በጌታ በኢየሱስም ይሄ ጭንገፋ ይሰበራል ይያልኩ ነው አረ አንድ ሰው አሜን አላለም አንዛ እየሰማህ ነው ወይ በሉት አጠገባችሁ ያለውን ሰው አለ ወይ እንደዚህ አይነት ነገር ላይ ህላይ በሉት ዛሬ በሉት እግዚአብሔር አምላክ በሉ ከዚህ ጭንገፋ አንተን በሉ ነፃ ያወጣል ይሰማል እስኪ አንድ ሰው ነፃ ያወጣለው ሚል ሰው ሲብድክ በሉና ዛሬ በሉ እስቲ የኔ ቀን ነው በዚህ ቀን በሉ ነፃነቴ ይታወጃል እየገዛኝ የነበረው በሉ አንበር ያስቀምጠብኝ በሉ ዛሬ ከላይ ላይ ይነሳል አማኒ ካሮቮሺያ ካፓራዲያ በሃሙስ ፕሮግራሜ ስናገር ነበር ሐሳቡን ከመናገሬ በፊት ይሄንን ነገር አድርገ አረፍ በሉ ጭንገፋ ቀንበር ነው አጠገባችሁ ያለውን ሰው ጭንገፋ ቀንበር ነው በሉት አይሰማም አይሰማም ምንድነው ምንድነው ስሙኝ ቀንበር ያለ ፍቃድ የሆነ አካል ላይ የሚቀመጥ ነገር ነው ቀንበር የሚባለው ለምሳሌ ገበሬ የሚያርስበት በሬ ላይ የሚያስቀምጠው ቀንበር አለ ሲስንቶቻችሁ ታቃላችሁ ሲንቶቻችሁ ታቃላችሁ ገበሬ የሚያስቀምጠውን ቀንበር አንገቱ ላይ ሁለት በሬዎችን አንድ ላይ አርጎ አንገቱ ላይ ያረጋል ከዚያ ስራ መነቃነቅ የለም ይሄን ታቃላችሁ ሁላችሁ ኦኬ ስሙኛውን በሬ ላይ ያለ ቀንበር ነው ያ ቀንበር የቀንበሩ አገልግሎት ምንድነው ካላችሁ ቀንበሩ በሬው የፈለገውን እንዲሰራለት ለገበሬው የሚረዳ ትልቅ አቅም አለው በሬው ላይ ቀንበሩ ከተደረገ በኋላ በሬው ገበሬው አርግ ያለውን ሁሉ ነው የሚያርገው ያሳርሰውና ጫፍ ላይ ሲደርስ ያቆመዋል ያዞረውና እንደገና መስመር ያሰራ ሙሉ ቀን የሚፈልገውን ሲሰራበት ይውላል እነት ሸት በሬው ባይፈልግም እንኳን በቀንበር ውስጥ ስላለ የገበሬውን ፍቃድ ነው የሚፈጽመው ማን በሬው በፍጹም እንደፈለገ መሆን አይችልም ለምን ታይዟል መውጣት አይችልም ገበሬው በቃኝ ሲል ይፈታዋል እንጂ በሬው በገበሬው ቁጥጥር ስር ነው ለምን ቀንበር ስለሆነ ሰይጣን
በጭንገፋም ይሁን በተለያየ መንገድ እናንተን የሚወደውን ማድረግ ከፈለገ እላያችሁ ላይ የሚያስቀምጠው ቀንበር ነው። የምን ቀንበር? የጭንገፋ ቀንበር። ይህ ቀንበር እላያችሁ ላይ ካለ እናንተ የምትፈልጉትን መሆን አትችሉም። ለምሳሌ የምትፈልጉት መውለድ ከሆነ መውለድ አትችሉም። እላያችሁ ላይ የተቀመጠው ቀንበር ወይም ያስቀመጠው አካል የሚፈልገውን የሚፈጽማልባችሁ እያለቀሳችሁ ትኖራላችሁ። ቀንበሩን በጀመሪያ ተረዱት። ስኬት ከሆነ የምትፈልጉት እንዲሳካላችሁ እንድታፈሩ ለእናንተም ለዘሮቻችሁ መትረፍ ከፈለጋችሁ እናንተ ቀንበር የሚያስቀምጥባችሁ ግን ሁልጊዜ በድህነትና በለቅሶ እንድትሆኑ እላያችሁ ላይ ምን ያስቀምጣል? ቀንበር ያስቀምጣል። ይሄ ቀንበር ምን ያደርጋል ካላችሁ በድህነት በለቅሶ እንድትሆኑ የምትፈልጉትን የልባችሁን መሻት መፈጸም እንዳትችሉ የሚያደርግ ትልቅ አቅም እላያችሁ ላይ ያስቀምጣል። ስለዚህ እግዚአብሔር መጣና ማጃቡራ ሲያካፖራዲያም ከቅባቱ የተነሳ ቀንበር ይሰበራል አለ። ይሰማል ወይ? ከምን የተነሳ? ከቅባቱ ውፍረት የተነሳ ቀንበር ይሰበራል አለ። ኢየሱስ ክርስቶስ ወንኛው ኢሳይያስ 61 ላይ ወደዚች ምድር የመጣበት የመጀመሪያው ምክንያት ያንተንና ያንቺን ቀንበር ለመስበር ነው። አሜን። ስንቶቻችሁ ቀንበር እንዲሰበርላችሁ ትፈልጋላችሁ እዚህ ውስጥ? ስንቶቻችሁ ሉክ እቺ ከመሰከረችው ዛሬ በኢየሱስ ስም ከላያችሁ ላይ ይሰበራል። እታችን ስትመሰክር ባሌ he was a drunker ጠጪ ነው፣ ብዙ ጊዜ ትቶኝ ሄዷል፣ በፍጹም ልመልሶ አልቻልኩ። ለምን ሲባል እላዩ ላይ ያለው መንፈስ የመጠጥ ሱሰኛ የሚያረክ ቀንበር አስቀምጦለት ነበር። ዘ ሞመንት እዚህ ሲመጣ እግዚአብሔር ምንድነው ያደረገው? ተባረክ አይደለም ያለው፣ ቀንበሩን ለሁለት ሰነጠቀለት። አንድ ሰው አሜን አላለም? ልክ ቀንበሩ ሲሰበር ሰውየው ከሱስ ነፃ ወጣ። አሁን ምንድነው የሚያስቸግረው? አጠገብ ያለው ሰው ምንድነው ጥያቄ ባለው? ይሄ ጥያቄ እኮ ቀንበር ነው ባሉት። ይሰማችኋል አልተሰማችሁም? አንድ ሰው እስቲ በዚህ ጋር በዚህ ሞክሩ፣ በዚህ ጋር አላችሁ በዚህ ሞክሩ። ምንድነው ጥያቄ ባሉት? ንገሩት። ይሄ ጥያቄ እኮ ባሉት ቀንበር ነው። እንዴት ብዬ እንደምገልጽ አላውቅም። ቀንበር በጣም የሚያሰለች ነገር ነው። በሽታም ሆኖ ከተቀመጠ አይሄድም። በቃ ከግርግዳ ጋር ብትጋጭ አራው ብትል አይሄድም። ልክ ቀንበሩን የሚሰብር ቅባት መጥቶ ቷ ሲያረጋው ነፃ አትወጣል። አሜን። አራዲ ባሾ ኮፖሮዲያ ክብር ለጌታ ይሁን። ዛሬ ጭንገፋ መስሎ የተቀመጠ ሰይጣን በላያችሁ ላይ ያለ ፍቃዳችሁ ያስቀመጠው ቀንበር በጌታ በኢየሱስ ስም ይሰበራል። አሜን። ቀንበር ሳይጭንበት በሬው እንደማይታዘዝ እንደዛው ለማረስ ፈልጎ ቀንበር ካላረገበት በሬው አይታዘዝም። እሱ ገበሬው እንዲያርስለት ይፈልጋል፣ በሬው ግን ሳር ሊበላ ይሄዳል። እነቱ ሸት ሲያረግበት ግን መሬት ይቆፍራል። አሁን ተደርጎብኝ ነው መውለድ ያልቻልከው አንዳንዶቻችሁ እላይሽ ላይ ቀንበር ስላለ ነው አልሳካ ያለው። እላይ ላይ ቀንበር ስላለ ነው ጤንነቱ እምቢ ያለው። እላይሽ ላይ ቀንበር ስላለ ነው በትዳር መባረክ ያቃተሽ። ስድስተኛ፣ ሰባተኛ እጮኛ፣ ዘመጠነኛ፣ አስራ አምስተኛ እጮኛ የያዛችሁ ቀንበር ነው ዛሬ ፖ ኦ ማኒቫ ካሪቫ ዲያማስ። አንድ ሰው ጮሆ ይሰበራል ይበልባካችሁ። አሜን በሉ። አሜን። አንዲት እህት ስትመሰክር እንደዚህ አለች፣ የባሌ ቤተሰቦች ተነሱ አለች። የባሌ ቤተሰቦች በቅሎ አገባ ማትወልድ፣ እኛ ዘር እንፈልጋለን፣ ምን ታረጋለ? አይን አይኗን እያየ ምን ትቀመጣለ? ውጣ ይሉታል አለች በፊት ለፊት። እንዳጋጣሚ ደግሞ ቤት ሰርቶ የምንኖረው እዛው የእናትና የአባቱ ግቢውን ውስጥ አለ። ከቤት ከፍቼ በር መውጣት የመጨረሻ ያንቀጠቅጠኛል አለች። ምክንያቱም
አንዴ ወጣው ማለት ወይ በእናቱ ወይ በህቱ አንዴ ተወጋው ማለት ነው። በቅሏ መቼ ሆነ የምትወጣው ይላሉ አሉ። በቃ ጮክ ብሎ እያለቀሰች ነው የምትለው። ምንድን ነው ቀንበር? አለመውለዷ ሲገርም በየቀኑ በባሏ ቤተሰቦች የምትባለው ነገር እየበላች እንደማይበላ ከሲታ ሆነች። እዛው ጋር ገረጣች። አቅም የለኝ ና ብዬ ባሌን ይዤ ወጥቼ ውጪ መከራየት አልችልም አለች። ቤቱ እዛው ነው የሚሰራው እሱ ነው አለች። ጠዋትም ለቅሶ ማታም ለቅሶ። እግዚአብሔር ያያል። አሜን አላላችሁም እናንተ? ጠዋትም ለቅሶ ማታም ለቅሶ። ታዲያ እግዚአብሔር መጣ። አሜን አላለምዮ? ታዲያ እግዚአብሔር ሰባሪው መጣ። መጣ ዛሬ በጌታ በኢየሱስ ክርስቶስም። የአንድ ሰው ቀንበር ልክ እንደዚሁ ይሰበራል። አሜን። የአንድ ሰው እንቆቅልሽ ልክ እንደዚሁ ይፈታል ዛሬ። ያለቀሳችሁ አላችሁ እዚህ ውስጥ ቃል እናገራለሁ፣ ውሰዱ በኢየሱስም። ቃል አወጣለሁ፣ ውሰዱ በጌታ። ማሙራ ቫጋዲያማስ ኢየሱስ የተባረከ ይሁን። ዛሬ ያለቀሳችሁ እንባችሁ ይታበሳል። ንገሩ ንገሩ፣ አጠገባችሁ የተሰደዳችሁ ያለቀሳችሁ ሰዎች የምስራች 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 ነው ያልኩት። ለከ አንድ አማኝ ሰው ካለ ነው ያልኩት። የምስራች ነው የምስራች የምስራች የምስራች። በጌታ በኢየሱስም ቀንበራችሁ ዛሬ ይሰበራል። አንድ ሰው ብድግ ብሎ ሶስት ጊዜ ይሰበር ይበል። ድገሙ ድገሙ ድገሙ። አሜን። ሃ ራንቱራ ቪስታ ካሉቫ ሼክላ ፕራካባዲ ነው። ሲሰበርልህ የሚያንቀጠቅጥህ ዛሬ ለቆ ይሄዳል። አሜን። መቼ ሲሰበርልህ? በሽታ ይሁን ትዳር ይሁን ስራ ይሁን ኑሮ ይሁን ምንም ይሁን ብቻ ግን እላያችሁ ላይ የተቀመጠ ማንኛውም ነገር ዛሬ በእግዚአብሔር ልጅ በኢየሱስ ክርስቶስም ይሰበራል። ኤርሚያስ ምዕራፍ 30 ቁጥር 8 ላይ በዚያን ቀን እንዲሆናል ይላል የሰራዊት ጌታ እግዚአብሔር፣ ቀንበርን ካንገት ላይ ሰብራለሁ፣ እስራትንም በጥሳለሁ፣ ከእንግዲህ ወዲህ ለሌላ አትገዛም ይላል። እስኪ ከጊዜ ወዲህ ከእንግዲህ ወዲህ በሉ ለሌላ አልገዛም። ምን ከሆነ በኋላ? ቀንበር ከተሰበረልህ በኋላ ለሌላ መገዛት ይቆማል። አረ አሜን አላለም አንድ ሰው? አረ አሜን የሚል ሰው አሜን ይበል። እስኪ ለሌላ አልገዛም በሉ። ለሌላ አልገዛም በሉ። ጮክ በሉና ለሌላ አልገዛም በሉ። ቀንበር ያስቀመጣችሁ በነገራችን ላይ ገዣችሁ ነው። አንዳንዴ አትፈልጉም እኮ ግን ገዣችሁ መሆኑ የሚታወቀው በምንድን ነው? እላያችሁ ላይ ያስቀመጠውን ፍቃድ ነው የምትፈጽሙት። በሽታም ከሆነ በቃ ማጣጣም ነው። ዛሬ ግን እግዚአብሔር አምላክ ገዣችሁን ከላያችሁ ላይ ያነሳል። እጆቻችሁን አንሱና መካንነት በሉ። በእኔ አይቀጥልም በሽታ በሉ። በእኔ አይቀጥልም ኪሳራ በሉ። በእኔ አይቀጥልም ስኬት አልባነት በሉ። በእኔ አይቀጥልም በኢየሱስ ስም በሉ። ገዢን ከላይ ላይ ያነሳልኛል። አሜን። ለሌላ አትሆኑም ከዚህ በኋላ ለሌላ አትሆኑም ከዚህ በኋላ በፍጹም ለሌላ አትሆንም። አንድ ሰው አጠገባችሁ ያለው ሰው ለሌላ አትሆንም በሉት እስቲ። ነገር ግን ለምስጋና ትሆናለህ። ለሌላ አትሆንም በሉት። ነገር ግን ለምስጋና ትሆናለህ። ለክብር ትሆናለህ በጌታ በኢየሱስ ስም። አሜን። ኢየሱስ ክርስቶስ ይባረክ። አረ ለጌታ ለኢየሱስ ክርስቶስ ክብር አምጡ። ክብር የሚያመጣ ማን ነው? አንድ ሰው ዛሬ የተዘጋጀ ሰው
ስንቶቻችሁ ዛሬ የሆነ የመከነ ነገር ከላያችሁ ላይ እንዲነሳ ትፈልጋላችሁ? በነገራችን ላይ የመክነት ነገር ከላያችሁ ላይ ተሰበረ ማለት በኢኮኖሚም ቢሆን መዝቀጥ የለም። ዝም ብሎ ዛሬ እንደዚህ ሆናችሁ የዛሬ አመት በብዙ ነው መታፈሩት። አንድ ሱቅ ያለው ሰው ወደ ሁለተኛ ሱቅ ይሸጋገራል። ሁለት ያለው ወደ አራት ይሸጋገራል። አራት ያለው ወደ 6 ይሸጋገራል። ቁጥር 1 ቁጥር 2 ቁጥር 3 ቁጥር 4 ቁጥር 5 ያለ ይከተላል። መቼ ነው ግን ሲሰበርልን? የጭንገፋ መንፈስ ይሰበር። ጭንገፋ ብዙ ቦታ ነው ያለው። ትምርት ላይ አለ። ትምርት ላይ አለ። 10 ብሎ ማለፍ የማይችል 11ን ማቅ ዩኒቨርሲቲን ማቅ ወይም ደግሞ ዩኒቨርሲቲ ገብቶ ሲወጣ ስራ የሚባል ነገር እጁ ላይ እንዳይገባ ወረቀት የሚባል ነገር አሽከርክሩ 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 የሚጠራው ሰው ሲያጣ ግንበኝነት የሚገባ ያለ ፕሮፌሽኑ ጭንገፋ ካለ እንዴ ነው የሚያርገ? ያዟዙራል። ዛሬ በኢየሱስ ክርስቶስ ስም ከላያችሁ ላይ ይሰበራል። ዶክተሩ አናጺ ይሆናል። አናጺ ዝም ብሎ ሄዶ የማይመለከተው ቦታ ላይ ለምን ቢባል መጨንገፍ። ኦ አንዳንድ እህቶች እንደዚህ ይላሉ፣ ሶስተኛ ጊዜ ነው አለች። አንዴት ስትና ሶስተኛ ጊዜ ነው ልክ ቤተሰብ አውቆ በቃ ልንጋባ ብለን ጫፍ ላይ ስንደርስ ለምን እንደሆነ አይታወቁም ሰዎቹ የት እንደገቡ ስልካቸውን አጥፍተው አገር ሁሉ ይቀይራሉ አለች። አሁን ሶስተኛ ቢቸግረኝ ይሰበራል የሚባል ነገር ሰምቼ መጣው አለች። እውነት ነው። ይው ዳር እየደረሳችሁ እንዲሚያስጎነብሳችሁ ሰዎች እዚህ ያላችሁ የምስራች አንድ ሰው እጆቹን ያንሳ። በጌታ በኢየሱስ ስም እነኚህ እጆች የተቀቡ ይሆኑ። አሜን። ዚያናታችሁ ላይ አርጉ። በኢየሱስ ስም ብሉ። ዛሬ ከላይ ላይ ጭንገፋ ይሰበራል። በኢየሱስ ስም ብሉ። ከላይ ላይ ጭንገፋ ይሰበራል። በጌታ በኢየሱስ ስም ብሉ። ከላይ ላይ ጭንገፋ ይሰበራል። ኢየሱስ ክርስቶስ ይባረክ። እስቲ አንድ ሰው እጆቹን ያንሳ። እንደዚህ ነው ማየው። በእነኚህ እጆች ላይ የእግዚአብሔር ልጅ ኢየሱስ ክርስቶስ እላዩ ላይ ያለውን ጭቃ እጃችሁ ላይ ያለውን ጭቃ የነካችሁት ነገር እንዲበላሽ የሚያረጋውን ጭቃ ሰይጣን እናንተ በማታዩበት መንገድ በረቀቀ መንገድ እጃችሁ ላይ ያስቀመጠውን ጭቃ ዛሬ ያምላኬ መንፈስ በኢየሱስ ክርስቶስ ስም ያነሳዋል። አሜን። ይቃል ነው። አሜን አሜን አሜን። አንሱ እጆቻችሁን። አንዳንዶቻችሁ እናንተ ጉዳይ ውስጥ ገባችሁ ማለት ነገሩ ተበላሸ ማለት ነው። ብዙዎቻችሁ በቃ እንዴ ትላልች አንዴት እንደው ማህበር ውስጥ እንኳን እኔ ከገባው ይበተናልልች እኔ ምነካው ነገሩ ሊበላሻልልች። አስተውላችኋል? ራሳችሁን በደንብ እስቲ ራሱ የኔ የተገነዘበ ሰው ነው ዛሬ አንድ ታምራት የሚሆንለት። ራሱን ያየ ሰው ራሱን ያየ ሰው ራሱን በደንብ ያየ ሰው የቱጋ ነው የኔ ጭንገፋ ብሎ የሚል ሰው የቱጋ ነው? ማንም ሰው ከተወለደ በኋላ እግዚአብሔር ወደሚናገረው ዴስቲኒ መምጣቱ አይቀርም። ማንም ሰው ምንም ስለሆነ አይደለም ከናንተ የተሻለው የተሰበረለት ስለሆነ ነው። እጆቻችሁን አንሱ። ዛሬ እናንተ ቀን ነው። ያው ይሄን ድምጽ የምትሰሙ በዚህ ቀን የመጣችሁ የምስራች ለሌላ ነገር እንዳትገዙ የሚያደርግ የእግዚአብሔር ክብር በኢየሱስ ስም ያገኛችኋል። አራ አንድ ሰው አሜን አላለም? አሜን። የእግዚአብሔር ኃይል ዛሬ እያንዳንዳችሁ ላይ ያለውን አለመከናወን መንፈስ እንክትክቱን ያወጣዋል። ዛሬ ይውጣ ካላችሁ ጮክ ብላችሁ በኢየሱስ ስም ይውጣ በሉ እስቲ።
የአጋንንቶች መልክ ልዩ ልዩ ነው። ስሙኝ፣ ልዩ ልዩ ነው። ከነዚህ መካከለ አንደኛው የጭንገፋ መንፈስ ነው። እላያችሁ ላይ ገባ ወይም የናንተ ነገር ላይ ተኛበት ማለት። አንዳንድ መናፍስቶችን አያለሁ አሁን። ገንዘብ ላይ የሚተኙ እንደዚህ ለጥም ይሉ፣ እንጀራ ላይ የሚተኙ፣ ንግድ ሱቅ ላይ የሚተኙ፣ ማህፀን ላይ የሚተኙ መናፍስቶችን አያለሁ። እነኚህ መናፍስቶች ስራቸው ምንድነው? ተኙበት ማለት የተኙበትን ቦታ ማምከን ነው ስራቸው። ዛሬ እግዚአብሔር አምላክ ቤልን እንደቀጣ ጠላቶቻችሁን ይቀጣል። አሜን። የሚያምን ሰው አለ እዚህ ውስጥ? አንድ ሰው ጠላቶቻችሁን ይቀጣቸዋል ዛሬ። ጆች ነሱ ማኒ ቬሬ ጌሌ ቦሪ ጃሪ ላራባዲያ። በጌታ በኢየሱስ ክርስቶስም ዛሬ ቃል አወጣለሁ፣ ጠላቶቻችሁ አሁን በፊታቸው ይደፋሉ። ለአንድ ሰው እጆቼን አረጋለሁ፣ እግዚአብሔር አምላክ የጠላቶቻችሁን ቀስት ይሰብረዋል፣ የጠላቶቻችሁን ጉልበት ይሰብራል። አሜን። እንጨት እንደሚሰበር እንደዚሁ ይሰበራል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።